ሄሎ ሄሎ ገባንለት ይላል እንደገና አሁንም አምስት ካላት ጀኔ ወጣው እንግሊዘኛ እንደ አማርኛ ኦርሚፋ ከእንግሊፋ ይኪኒሞ አ በለው the first call is gate laid no gate laid l a i d gate laid ምንድነው የእንግሊዘኛ ትርጉሙ አንሶላ መጋፈፍ ማለት በአማርኛ ሲተረጎም ተኛት እቺን ሴትዮው መተኛት ነበር ይሄን ጣላ ለጠመቀችው እንዳለው ክበቦ አንሶላ መጋፈፍ at least let me get laid mike tyson ምናለት I lost all my money. At least let me get laid to this beautiful lady. At least, you know. ቪዲዮ አለ የተቀረጸ ነው ፎቶ አለ የለኝም ምን ማስረጃ አለ አይዝም ብሎ የነገረኝ ዳሽ ኢዝ ዱቢየስ ትላል ዱቢየስ ምንም አይታመን ወሬ ግን ዝም ብሎ ማሳመኛ እንትን የሌለው ማለት ነው አጠራጣሪ ለማመን የሚከብድ ማለት ነው ዳሽ ኢዝ ዱቢየስ ኦኬ ዲ ዩ ቢ አይ ኦ ዩ ኤስ ዱቢየስ ይባላል ነው ለማመን የሚከብድ ማለት ነው ትቀደዳል እንደ አይነት ዳሽ ኢዝ ዱቢየስ ቀደዳ ማለት ነው ስተም ስማርትፎን በጣም የሚጠቀሙት ቃል ነው ጌት ላይድም በጣም የሚጠቀሙት ቃል ነው ሃብ ሴክስ ሃብ ኢንተርኮርስ እና አንድ ማይልልም እሺ ጌት ላይድ ነው ሌላኛው ደግሞ ይሄ ኮምፕሌክስ ኦፍ ወርድ ሆሚ ማለት ምንድነው ሆሚ ማለት በጣም ቅርብ የሆነ ሰው በጣም ጀለሴ ማለት ነው የሰፈር ልጅ በጣም ቅርብ ልጅ ነው አብሮ አደግ ሊሆን ይችላል አብሮ የሚሰራ ሰው ሊሆን ይችላል ግን ሆም ነው ግን ሆሚ መስልና አይ አለው ኤች ኦ ኤም አይ ኢ ሆሚ ማለት ቅርብ ጀለስ ማለት የቅርብ ጓደኛ የሰፈር ልጅ ወይም አብሮ አደግ ወይም አብሮ የሚሰራ ግን በጣም የቅርብ ከባድ ማለት ነው ሆም ገርል ማለት የሰፈር ልጅ ናት ሴት ናት የሰፈር ልጅ ሆና አብሮ አደግ ሊሆን ይችላል ሆም ገርል ሺ ኢዝ ማይ ሆም ገርል ወንድ ከሆነ ሆም ቦይ ይባላል ትላልቅም ሂ ኢዝ ማይ ሆም ቦይ ካለ ሞስት ፕሮባብሊ አብሮ አደግ የሰፈር ልጆች ናቸው ማለት ሞስት ፕሮባብሊ በጣም ቅርብ የሆኑ ታሳ ሆም ቦይ ትላለህ ሆም ገርል ትላለህ እኔ የፈረሴ የሰፈሬ ልጅ ነው ማለት ነው ሺት የፈረሴ አልኩኝ በእናት so you can say yeah, that's my home girl that's my home boy that's my homie ትላለህ ማለት ነው ይሄ የከተማው ህዝብ በጣም የሚጠቀሙ ሆም ገርል ሆም ቦይ እና በጣም እንትን አለው she is my homie ትላለህ he is my homie she is my home girl he is my home girl my home boy ትላለህ ማለት ሌላኛው goat ነው you can see this is fiyal ያቃ ልክ fiyal ሲጻፍ በእንግሊዘኛ ከፈለክ abbreviation ነው he is mike tyson is a goat ትላለህ muhammad ali is a goat evander holyfield is a goat ronaldinho is a goat haile gebrselassie kananisa is a goat greatest of all time ማለት ነው በጣም respect ሲኖርህ ነው ከፈለክ የፍየል ስዕልም ልታቆም ትችላለህ እዛ ጋር ኦኬ ፍየልም ልትስልና ፍየል በሬ አስመሰልኩት የኔ ፍየል በሬ መሰለ እና የፍየልም ስዕል ዱቅ ላይ አረጋግ ይችላል ሂ ዘ ጎት ካሉ ማን ሲያወሩም ይሆን በቴክስትም ጎት የሚል ወይም የፍየል ምልክት ካየህ ምንም ፍየል ነው ይሄ ጫታም ነው ቃሚ ነው እንዳይመስል ሂ ዘ ግሬተስት ኦፍ ኦል ታይም ነው ማለት ሪስፔክት በጣም ታላቅ ነው በጣም በስራው በእንትኑ በሚያደርገው እንትን አድናቂው ነው ማለት ነው ቶፕ ኦፍ ዘ ላይን ሆነ ሰው ከባድ ሰው ማለት ነው ታሪፍ ሰው you know achievementu በጣም ትልቅ የሆነ ሰው ማለት ነው ሌላኛው በቴክስት ምት ብታይ BFF ይላል BFF she is my BFF ሴቶች ናቸው best female friend ማለት ነው ቴክስት ላይ ቴክስት እንት ነው best female friend ነው best female friend ማለት ነው so revise እናርጋቸው get laid ማለት ቅምጨላ ነው having sex ነው እንትኑ መጫወት ነው dubious ማለት ሺ ለማመን ይከብዳል ማይታመን ቀደዳ ማለት ነው that shit is dubious ለማመን ይከብዳል ካል you know ብለት ተተረተራለ ድግራኛ አህመድ አምስት ወንም ያህል ድንጋይ ተከለ አይነት ነገር ወረት ማለት ለማመን የሚከብድ ሌላኛው ሆሚ ማለት የሰፈር ልጅ ከባለ ያራዳ ልጅ እንደ ጀለሴ ብዙ አብሬው ታይም ያሳለፍኩ ሰው ነው ማለት ነው ሆም ገርል ማለት የሰፈር ልጅ አብሮ አደገ ነው ሴትናት ሆም ቦይ ደግሞ ያው የሰፈሬ ከባድ ጀለስ አብሮ አደግ ሞስ ፕሮባብሊ ሊሆን ይችላል ዘ ጎት ኢዝ ዩ ኖ
greatest of all time ማድነቂያ ስታደንቀው ነው ሰው እንዳልኳችሁ ፍየል ስልም ልስል ትችላል BFF is best female friend ነው በጣም best የሚባሉ friendዎች ማለት ነው ሴት ጓደኛሞች ይሄን ካልኒ በቃል thank you አትርሱ ደሞ Facebook አት subscribe አርግ ዘብዬ እየጮከ ነግሬሻለሁ subscribe at least share አርግ ጮ view and share it okay ለኔ አይደለም ገንዘባል ዝቅበት just you know I'm teaching I'm sharing በሚቀጥለው ቻናልን ከተከታተልክ እንግሊዘኛ ምን ያስከፍልሃል just you know ከፈረንጁ በላይ ነው ፈረንጅኛ ማስተምር ልጅ ነኝ okay keep in mind